ትግርኛ የሚናገሩ በትግርኛ የሚነጋገሩ ትግርኛ ተናጋሪ የሆኑትን አባላት ሰበርሳቸው በትግርኛ የሚነጋገሩ እሱን ግን ሲያናግሩት በኦሮሚኛ እንደሚያናግሩት የሚጠይቀው ሰውዬ ትግርኛ ተናጋሪ ነው። ያ ትግርኛ ተናጋሪ ምንድነው የሚለው? ናይ አየር ጥቃት ከህሎ ይከለዩ ባላቀሮች አርተኞች ችግራ ምንድነው? ከዚህ ክልል በሚመነጭ ችግር ነው። በተከራይ ኢትዮጵያ የለም ረሃ ድምጽኛ ቅጥ ተደርጎ መመታት አለባቸው። ሲቪላት አብ ከተማታ ተአክብ ካምንትስካስ ከተቀንሱ ኤርትራ መንግስት ጋር አስፈላጊ ሁሉ ትብብር ሁሉ መደረግ አለበት። ወጣቶች ማለቅ፣ እናቶች ማልቀስ፣ ቤቶች መፍረስ፣ ህዝቦች መፈናቀል የለባቸው። ባክሱም ባዷ በሽሬ ወዘተርፈ እንደ ጠላት ጦር ናይ አየር ጥቃት ከህሎ ይከለዩ ትግርኛ የሚናገሩ ለራሳቸው ለብቻ ወጥተው ኦሮምኛ የሚናገሩ የኦነግ ወታደሮች እዛ ከነሱ ጋር ሆነው መዋጋታቸው ነው። በሁሉም ቦታዎች ራቁታቸው ነው ወደ ሻቢያ ሄዱ ያለ በአይኔ በግራታ ነው ያየ። ስለዚህ ጦርነቱ የትግራይንስ ግን መሳብ ወጣ ናይ አየር ጥቃት ከህሎ ይከለዩ። سلام ز خبركم تقاطعت جي استوديو كمي ويلكم نلو مالتي وعلتات ايرتران تيبيان كمي ويلو زدسس مدبنا جميل لهم حزب تگراي مرچا دحر مگبارن تگراي زمر حزلو كللاو منگسن فيدرالاو منگسن بستفلالي كونتا زيمس مع دحر مصنع حزب گوسونايزر مصنات كينات كات جمر لهم مبل 18 مالت گير لهم President Nigeria and Barab Shimgil Natat Africa to Bosaman Kabrun Zalom, Olisagan Abasanjo, Abiy Ahmed Delai Salam Messirom, Salam Aurid Bim Balkazar Arabok, Otsarat, his own of Addisaba Hamzebrahu, Lomishad Shaym Altum Geromalum. Tumali Kabe Diplomasinata Addis Ababa comes Sasam Agan, Doctor Abiy Kasab Haji, Kazarabon comes Aided Lhamzgarat Solomon, entered the Yomna Hailamaram de Salin Korahuot, Holyo, whom he looks Abiy Mitagal Zalom. አዲስ አበባ መዝርከው ምዕራባውያን አምባሳደራትን ሰበስልጣናትን ወድብ ህብረት አፍሪካና ተዛረው ህዝብት ይዘቆነዩ አብሳንጆ ሐርቃንም ከመዝገለጸሎም ነዚህ ኩነታት አመልክተውም ትርዝ በለደብዳቤ ነውና ጻፈው ወድብ ህብረት መንግስታት አንቶኒዮ ጉተረስ ከመጽሐፍሎም ደማ ምንጭታት ገልጾማሉ። ወድብ ህብረት ሀገራት በወገኑ ዝኹና ደውከበልን መንግስት ኢትዮጵያ ጸውዕሎ በተማሳሳል ዛዕባ ፕሬዝዳንት ላይበር ያዝነበረት ወይዘሮ ኤልን ጀንሰን ሰርሊፍ በተካታታሊና በዶክተር አቢይ በመድዋል ሰላም ከገበረን ኩና ደውከበልን እንኳን ተዘራረበቶ ከምዛ አብየን ቶም ዲፕሎማሲኛ ካብ ማእከል አዲስ አበባውን ገልጸሎ። ኤልን ጀንሰን ሰርሊፍ በግልተሽን 10 ተሐረን አመተ ምህረት ተሸላሚት ኖቤል ሰላም እንባራይ ፍለጥዩም ኩናት ወልዑ አብ አዲስ አበባ ዝርከው ተዛርብት ትግርኛ ኤርትራውያን ተጋሩና አሰርና ሰቀይን ዝርከብን ኒ ኤርትራ ሀገርና መደበር አምሐራ ጌርዋ ዘሎ ዶክተር አቢ ዲፕሎማሲያው ጻዕረን ኒ ዲፕሎማሲ ሰላም ዝነጽ ኮይኑ ከምዘሎ አውሽ ሰለስተ ማዓልቲ ነቲ ምጽራይ ገብንኛ ታሸበርትን ስለዚህ ውድ ናይው ጻይ መንጉኛ አይደልም በመባል ይዛረባሉ። ንሁሉም ለውኻ ዲፕሎማሲ ሰላም ዝነጸገ አብይ አህመድ ሕጅውና ውሽ ሰለስተ ማዓልቲ ነቲ ምጽራይ ገብንኛ ታሸበርትን ስለን ውድ ናይው ጻይ መንጉኛ አይደልን ንሕና ፌደራል መንግስት ስለዚህ ኾና ድማ ምስ አሸበርቲ ማዕርኮ ፊልና ክንዛረብ ዘይሕሰብ ይዝብል ፈኸራ ይስምዑ ከምዘሎም እቶም ምንጭታት ዝሕብሩ ዘሎም እቶም ምንጭታት በተወሳኺ ከምዝሕብሮ በሰንኪ ኢትዮጵያ ሕጅ ዘላትሉ ኩነታት ጸጥታን ዘየምርጋን ቤት ጽሕፈት ውድብ ሕብረት አፍሪካ ካብ አዲስ አበባ ናብ ካልእ አፍሪካዊት ከተማ ናይ ምዝዋር ገፊሕ ዕድል ከምዘለዎ ይገልጽ እዮም። ዙክናት ካብ ጅምር አኺባታት ውድብ ሕብረት አፍሪካ ናይሮቢ ኬንያን አብ ኪጋል ሩዋንዳን ይካሄድ ከምዘሎ ትዕዝብታት እውን ገሊጸማሉ። ትግርኛ የሚናገሩ በትግርኛ የሚነጋገሩ ትግርኛ ተናጋሪ የሆኑትን አባላት ሰበርሳቸው በትግርኛ የሚነጋገሩ እሱን ግን ሲያናግሩት በኦሮምኛ እንደሚያናግሩት የሚጠይቀው ሰውዬ ትግርኛ ተናጋሪ ነው። ያ ትግርኛ ተናጋሪ ምንድነው የሚለው? ናይ አየር ጥቃት ከህሎ ይከለዩ ባላቀሮች አርተኞች ችግራ ምንድነው? ከዚህ ክልል በሚመነጭ ችግር ነው። በተከራይ ኢትዮጵያ የለም ረሃ ድምጽኛ ቅጥ ተደርጎ መመታት አለባቸው። ሲቪላት አብ ከተማታ ተአክብ ካምንትስካስ
ከተቀንሱ ኤርትራ መንግስት ጋር አስፈላጊ ሁሉ ትብብር ሁሉ መደረግ አለበት። ወጣቶች ማለቅ፣ እናቶች ማልቀስ፣ ቤቶች መፍረስ፣ ህዝቦች መፈናቀል የለባቸው። ባክሱም፣ ባድዋ፣ በሽሬ ወዘተርፈ እንደ ጠላት ጦር ናይ አየር ጥቃት ከህሎ ይከልዩ ትግርኛ የሚናገሩ ለራሳቸው ለብቻ ወጥተው ኦሮምኛ የሚናገሩ የኦነግ ወታደሮች እዛ ከነሱ ጋር ሆነው መዋጋታቸው ነው። በሁሉም ቦታዎች ራቁታቸውን ወደ ሻቢያ ሄዱ ያለ በአይኔ በብረቷ ነው ያየ። ስለዚህ ጦርነቱ የትግራይን ህዝብ ሊነሳ ቦታ ነው። ናይ አየር ጥቃት ከህሎ ይከልዩ በዘካዚ ሎ ማልቲ በጽፈት ቢሮን ረከብን ህዝብን መንግስትን ትግራይ ያብዙ ጾም መግለጽ ያውታት ከምስተጓና ጽፈውን ገልጽሎም ሐልታት መከለኻል ትግራይን ጸባራጋ አውት ሐፊ ሶማሎው ዝበለት በጽፈት አቀባሊ ቃል ሐልታት ትግራይ ተጋጣላይ ገብረ ገብረ ጻድቅ ከምዝበሎ አበክል ተግንባራት ማለት በግንባር ዘላምበሳን መኾንን አብልዕል ጸላይ ሐያል ውቀትን ምዕራፉ ሰብዘይ ብልሰብ አውክሳራ በመጻፍ አውት ከምዝሐፈሰን አመዕርፎ ነፈርቲ ባህርዳር ወንጥንቃቀ በስተሞሎ መንገዲ ደብዳ ሚሳይል ብንከያድ አመኽዘን ትምዕርፎ ነፈርቲ ገዚፍ ክሳራ ኸምዝ በጽሐ ገሊጹሎም እቲ በግንባር ዘላምበሳ ጉሩስር ናይን ጾሮናን በምዕራብን ኮታስ ብኹሉ ምስ ኤርትራ ዘዋስን ከባቢታት ልዕሊ 20 ክፍለ ሰራዊት ሓይለ ብምውፋር ምድፋ እኳን ተጻዕረ ግን ድማ በቲ ህዝባዊ ኩናት ብሓይልታት ምክልኻል ትግራይ ሰዕረ ተጐልቢቡ ናብ ትግራይ ዝመፅ ወራር ሓይሊ ምእተው እምበር መውፅኢ ከምዘይብሉ ካብቲ በርቃዊ መጥቃዕቲ ክፍለ ተገይሩ ብምባል ገሊጹሎ ተጋዳላይ ገብረ ገብረ ጻድቅ በዚህ ካዝነሮ ማልቲ መግለጽ ይተማሊ 18 ሐዳርውን 18 ክፍለ ሰራዊት ተሰልፉ ዘይዕውት ምንቅስቃስ ከምዝገበረ ይዝከርም። በዚህ ካዚ ኮማንድ ፖስት ፌደራል መንግስቲ ነአክሱምን አድዋን ተቋጣጭረ ነአድግራት ጋብ ከባይቴ ነመቀለ ገጸይ ግስግሳለሁ ኽብልውን መግለጽ አውጽየሎም ነአክሱምን አድዋን ተቋጣጭረ ነመቀለ ገጸይ ግስግሳለሁ ዝብል መግለጽ ይዜ ራባይ ግዜ ነዚ በኽልቲኦም ወገናት ዝቐርብ ዘሎ ዝተፈላለየ ዓይነት መግለፂ ንምርግጋፁ ሳልሳይ ኣካላፍቲ ቦታ ብዘይምህላውን ናይ ኔትወርክን ከምኡ ድማ ቴሌፎን ርክባት ኣብ ትግራይ ብዘይምህላው ክረጋገፅ ይኽእል እኳ እንተዘይሃለወ ክሳብ ሕጂ ኣብ 3 መዓልቲ ክውዳይ ዝበለ መንግስቲ ኢትዮጵያ 18 መዓልትታት ብምውሳዱ ማዕርኽ እንደይሰዓድ ከም ዘሎ ህያው ኣብነት እዩ ዝብሉ እውን ገልጽ ኣለዉ። ዝሓለፈ ግዜ ብሸንኻን ለማጣራ ያ ሙሉእ ብሙሉእ ኣብ ትሕቲ ቁፅፅር የእትየ ክብሊ ዝቐነየ መንግስቲ ፌደራል ናብ ትማሊ ዘውግሕ ኣባል ለማጣንን ግራት ካሕሶን ከቢድ ክሳራ ተሰኪሙ ናብ ዋጃ ገጹ ከም ዝሰሓበ ብምብራቃዊ ሸንኽ ዘሎ ድማ ሓይሊ ኣኻኺቡ ንኹናት ተዳልዩ ከም ዘሎ ክግለጽ ሓዲር እዩ። በዚይ ካዚ ኣብ ሸራሮ ክሳብ ኣድያቦ ሽረን ዘሎ ሰጣሕ ጎላጎሎን ጎቦታትን ሓይልታት ምክልኻል ዘይጥዕሞም ዋላ እኳ ተኾነን ጸላይ ከቢድ ክሳራ ክሰክም ዝጀመሩ ሰራዊት ኢሳያስን ኣብን ናብ ከተማ ሽረ ብኸበር ትብረት ድብዳ ብምጅማሮም ሰራዊት ትግራይ ክዝላ ከም ዝተገደደውን ዶክተር ደብረጽዮን ገሊጽ ነይሩ እዩ። በዚ ካዚ ኣብዝሓለፈ ክልተ ሰሙናት ነፈርቲ ኣብይን ኢሳያስን ኣብ ልዕሊ ከተማታት ትግራይን ህዝባን ብዙሕ ግዜ ናይ ኣየር ድብዳብ ከም ዘካየዳ መንግስቲ ትግራይ ክኸስስ ከም ጸንሐን ንጹሃ ዜጋታት ሂወቶም ሲኖም ከም ዘለዎም መንግስቲ ትግራይ ብተወሳኺ ኣብ ናይ ትማል ድብዳብ ናይ መቐለ ገሊጽሎም መንግስቲ ፌደራልን ውልቀ መላኺ ኢሳያስን ወረርቲ ሓይልታትም ክሕቲ ኣምሓራ ብሓባር መሬት ትግራይ ብምውራር ዜጋታት ክቐትሉን ከፋናቕሉን ኣብ ርእሲ ምግባሮም ኣብ ልዕሊ ህዝቢ ትግራይ ናይ ዘርኢ ምጥፋእ ግበን ይሰርሑ ከም ዘለውን መንግስቲ ትግራይ ይገልጽ። በትግርኛ የሚናገሩ ትግርኛ ተናጋሪ የሆኑትን ኣባላት እርስ በርሳቸው በትግርኛ የሚነጋገሩ እሱን ግን ሲያናግሩት በኦሮምኛ እንደሚያናግሩት የሚጠይቀው ሰውዬ ትግርኛ ተናጋሪ ነው። ያ ትግርኛ ተናጋሪ ምንድን ነው የሚለው? ናይ አየር ጥቃት ከህሎ ይከልዩ ባላቀሮች ዳርተኞች ችጋራ የምንባለው ከዚሁ ክልል በሚመነጭ ችግር ነው። በተቀራ ኢትዮጵያ የለም ረሃ ደንበኛ ቅድ ተደርጎ መመታት አለባቸው። ሲቪላት አብ ከተማታት ተአክብካ ምንቅስቃስ ከተቀንሱ ኤርትራ መንግስት ጋር አስፈላጊ ሁሉ ትብብር ሁሉ መደረግ አለበት። ወጣቶች ማለቅ፣ እናቶች ማልቀስ፣ ቤቶች መፍረስ፣ ህዝቦች መፈናቀል የለባቸው። ባክሱም፣ ባድዋ፣ በሽሬ ወዘተርፈ እንደ ጠላት ጦር ናይ አየር ጥቃት ከህሎ ይከልዩ ትግርኛ የሚናገሩ ለራሳቸው ለብቻ ወጥተው
ኦሮምኛ የሚናገሩ የኦነግ ወታደሮች እዛ ከነሱ ጋር ሆነው መዋጋታቸው ነው። በሁሉም ቦታዎች ራቁታቸው ነው ወደ ሻቢያ ሄዶ ያለው። በአይኔ በብረት ነው ያየው። ስለዚህ ጦርነቱ የትግራይ ንስብን መሳብ ወጣ ናይ አየር ጥቃት ከህሎ ይከለዩ